Selam, እንዴት ናችሁ ተማሪዎች? በዛሬ ትምህርታችን The Language of Chemistry እናያለን. The Language of Chemistry. ሰዎች ኬሚስትሪን የሚረዱበት ቋንቋ አላቸው. እነሱም ኬሚካል ሲምቦል እና ኬሚካል ፎርሙላ ይባላል. ኬሚስቶች ወይም የኬሚስትሪ ሰዎች የኤሌመንቶቹን ስም ሙሉ በሙሉ ከመጻፍ የኤሌመንቶቹን ሲምቦል ይጠቀማሉ. ምክንያቱም በጣም ለመረዳት እና ለመጻፍ ቀላል ስለሆነ. ስለዚህ እያንዳንዱ ኤሌመንት ወይም ኮምፓውንድ የራሱ የሆነ ዩኒክ ኔም አለው ሲምቦል ወይም ምልክት እና ኬሚካል ፎርሙላ ወይም ኬሚካል ቀመር አለው ኢች ፒውር ሰብስታንስ ዌተር ኤሌመንት ኦር ኮምፓውንድ ሃዝ ኢትስ ኦን ዩኒክ ኔም ሲምቦል ኦር ፎርሙላ ማንኛውም ኤሌመንት የራሱ የሆነ ለየት ያለ ስም አለው የራሱ የሆነ ሲምቦል አለው የራሱ የሆነ ፎርሙላ ወይም ቀመር አለው ለምሳሌ ኦክስጂን ኤሌመንት በኦ ሪፕሬዘንት ይደረጋል ወይም በኦ ይወከላል ካርበን በሲ ይወከላል ናይትሮጂን በኤን ይወከላል ሰልፈር በኤስ ይወከላል እነዚህ ያየናቸው የኤሌመንቱ ኬሚካል ሲምቦል ናቸው እነዚህ ሲሞች ናቸው ማለት ነው ኬሚስቶች እነዚህን ሲምቦል የሚጠቀሙት ሙሉ በሙሉ እነዚህን ሲሞች ከመጻፍ በቀላሉ በአንድ እና በሁለት ፊደል ኤሌመንቶችን መግለጽ ወይም መወከል ስለመቀል ነው አሁን ለምሳሌ ኦክሲጅን ይሄን ወርድ ሙሉ ከመጻፍ ካርበን ይሄንን ናይትሮጂን ሰልፈር ብሎ ይሄን ሙሉ ወርድ ከመጻፍ ሲምቦሎችን አንድ እና ሁለት ሌተሮችን በመጻፍ ጊዜንና ቦታን በቀላሉ መቆጠብ ይቻላል እነዚህ ኬሚካል ሲምቦሎች ኬሚካል እኩልታዎችንና ቀመሮችን በቀላሉ ለመጻፍ ያገለግላሉ ለምሳሌ these symbols help chemists in writing chemical formulas and equations ኬሚካል እኩልታዎችንና ፎርሙላዎችን ወይም ቀመሮችን በቀላሉ እንዲጽፉ ይረዷቸዋል ለምሳሌ እስቲኔ ለምሳሌ እዚህ ጋር የምታዩት ኬሚካል ኢኩዌሽን ነው ኬሚካል ኢኩዌሽን ወይም ኬሚካል እኩልታ እንለዋለን እነዚህ ሲምቦሎች በቀላሉ ኬሚካል ኢኩዌሽኖችን እንድንጽፍ ይረዱናል ለምሳሌ ካርበን ሪአክትስ ዊዝ ኦክሲጅን ቱ ይልድ ካርበን ዳይኦክሳይድ ካርበን የሚባል ንጥረ ነገር ኦክሲጅን ከሚባል ንጥረ ነገር ጋር ተዋህዶ ካርበን ዳይኦክሳይድ የሚባል ውህድ ይሰጣል ስለዚህ ካርበንን በሲ ሪፕሬዘንት እናደርጋለን ኦክሲጅን በኦ ይወከላል ካርበን ዳይኦክሳይድ ደግሞ በሲኦ ይወከላል ማለት ነው እዚህ ጋር እንደምታዩት ካርበን በሲ ኦክሲጅን በኦ ካርበን ዳይኦክሳይድ በሲኦ ስለዚህ ኬሚካል ኢኩዌሽንን ወይም ኬሚካል ኢኩዌሽኖችንና ኬሚካል ፎርሙላዎችን በቀላሉ ለመጻፍ እነዚህ ኬሚካል ሲምቦልስ ይረዱናል ማለት ነው ሲምቦል የምንላቸው ለምሳሌ ሲ ለካርበን ኦ ለኦክሲጅን ሲኦ ይሄ ፎርሙላ ነው ማለት ነው ፎርሙላን የምናገኘው ወይም ቀመር የምንለውን የምናገኘው ውህድ ውስጥ ነው ማለት ነው ስለዚህ ኬሚካል ፎርሙላ ማለት ሁለትና ከዚያ በላይ የሆኑ ኤሌመንቶች ተዋህደው የነዚህን ውህድ በኬሚካል ሲምቦል ስንገልጽ ኬሚካል ፎርሙላ እንላለን ለምሳሌ ካርበን ዳይኦክሳይድ የካርበን እና የኦክሲጅን ውህድ ነው ይሄንን ውህድ በኬሚካል ፎርሙላ ስንገልጸው CO2 እንላለን C ካርበንን ኦ ኦክሲጅን ይሄ ማለት አንድ ካርበን ከሁለት ኦክሲጅን ጋር ተዋህዶ ካርበን ዳይኦክሳይድ ይሰጣል ማለት ነው ስለዚህ በዚህ መልኩ ኬሚካል ሲምቦሎችን ኬሚካል ኢኩዌሽን እና ኬሚካል ፎርሙላውን በቀላሉ ለመጻፍ እንጠቀምበታለን ካልሲየም ኤሌመንት ሪአክትስ ዊዝ ኦክሲጅን ቱ ፕሮዲዩስ ካልሲየም ኦክሳይድ ይሄ ማለት ካልሲየም ኤሌመንት በCA ይወከላል ወይም CA የካልሲየም ኬሚካል ሲምቦል ነው ማለት ነው ኦ እንዳየነው የኦክሲጅን ነው ካልሲየም ኦክሳይድን በCAO እንገልጻለን ማለት ነው ኬሚካል ፎርሙላ ውህዶችን ይገልጻል ሲምቦል ደግሞ አንድን ኤሌመንት ማለት ሲምቦል የምንለው የአንድ ኤሌመንት ነው ኬሚካል ፎርሙላ ሁለት እና ከዚያ በላይ የሆኑ ኤሌመንቶች ተዋህዶ ሲኖሩ እነዚህን በኬሚካል ፎርሙላ እንገልጻለን symbol a shorthand representation for chemical elements እነዚህ ሲምቦል የምንላቸው
elementochin baciru yemasaya melikitochin acom adetno. Undayeno oxygen be O, carbon be C, nitrogen be N, na sulfur be S. Vatagalay kemeto asrasiment belayalutin elementoch mulu ba mulu simachon kemesaf periodic table lay be symbol acom askemet kallal selemihon kemistoch ihenin menger tetakmoal malatno. So chemical elementochin be symbol mesafu gizeninna botan ikotral.